سو ين زمنن الناس صنفኛን ሲደግፍ የነበረ ካድሬ ንብረቱ ይወረሳል አይወረስም ይለው ለማያት በጣም ይሸገጥ እንትን ላይ ቁጭ ብሎ ዙሪያውን ኮሽ ባለ ቁጥር የቅጠል በረገፈ ቁጥር እየበረገገ ደስፐሬት ሆኖ እንዴት ሰው ከወያኔ ይማራል መሪ ሆነ እንዴ አይነት መግለጫ ለማውጣት ከሌሎች የምትቀበል ከሆነ ሶ እነኚህ ሰዎች አሁን የተገኘን እድል የ50 አመትን ጥያቄ ምናምን ይለው የጽንፈኛ ኃይል እየፈጠረ ያለው ሆነ ካታጎራይዝ ማረግ ከፊት የኤርትራ ሰራዊት ይወጋል ከጀርባኛን ወጋለን መካናይዝድ መሳሪያውን ተቀብለን አዲስ አበባ እንገባለን ኢህአዴግ ነው የፈረመው ፈራሚዎች እዛው ነው ያለው ነገራችን እዛው ትግራይ ነው ያለው ለባህር በር ነው የምንዋጋው አሁን የባህር በሩን ስንዘው ሌላው ሁሉ ለቆ ይወጣል سلام تنست لنين دي سنبتا شو كبراتنا كبران تملكا شو تشن انه سمونيا يا هاك الناس هاك ميديا زي تشن نيزن كربانال program بممرات ابابش كاسك انت غاركويتا رجالو بمنا نساشو ها ساوش تنتانيو نيميا غران جيتنت علامو زي كاني غاري جنال اسكا program ماشن ما كابراتشن اندسكو يوباك بروتغا بزالو جيتنت دي سنبتا መከበሩን በመላው ኢትዮጵያ ይተናል እዛ ላይ ያለን ትንሽ ምልከት አጋራንና ወደ ዛሬ ፕሮግራማችን እናልፋለን አው እንዳልሹ እንግዲህ በእስልምና ሃይማኖት አንዱ ያደባባይ በዓል ከሆነት መካከል ኢድ አልፈጥር በዓል ነው እዚህ አዲስ አበባ በ ስቴዲየም በሶላት ያደባባይ ሶላት በማድረግ ተከብሯል በሁሉም አካባቢዎች ያለምንም የጸስታ እንከን መከበሩን መረጃዎችን አግኝቻለሁ እኔም አንድ ሁለት ወዳጆቼ ቤት ዞር ዞር ብዬ ተመግቤያለሁ አይኖስ በጣም ደስ በሚል ሁኔታ ነው ያለፈው በጣም ምናልባት ትንሽ የጸጥታ ችግር አለባቸው በሚባሉ አካባቢዎች ራሱ በጣም በሚያስደንቅ ሁኔታ ባሉ የሁላችንን መንፈስ ባደሰ መንገድ ተከብሯልና እንግዲህ ይሄንንም ደግሞ የጸጥታውን ሁኔታ በዛ መልክ እንዲሆን ላደረጉ የጸጥታ አካላት በዚህ አጋጣሚ እጅግ አድርገን ልናመሰግናቸው ይገባል ያንዳንዱ እንቅስቃሴያችን ደህንነቱ የተጠበቀ ስላደረጉልን ማለት ነው እስቲ አንድ ጥያቄ ላንሳ ላለፉት ባለፈው 50 አመት ኢትዮጵያ ብሔራዊ መዝሙሮቿን ቀያይራለች ሶስት ጊዜ ኦልሞስት በጃንሆይ ዘመን የነበረው ተቀይሮ በደርግ ዘመን ከዛ ደግሞ በኢህአዴግ ዘመን አሁን ያለው ያው በኢህአዴግ የነበረው ነው አንደኛ እኔ መጠየቅ የፈለኩት ትላንትና በጣም በአጽንኦት ያሰብኩበት ጉዳይ ነው ስላየሁኝ አንድ ምስል በትግራይ ላለፉት 50 አመታት የነበረ መስመር ነው ኃይላችን የሚል መዝሙር አሁንም አለ ምክንያቱ ምን ሊሆን እንደሚችል እኔ በኋላ ላይ ዘርዘር አድርጌ ነግራለሁ በዛ ጉዳይ ላይ ከመወያየታችን በፊት ግን ስለ ሰሞኑን ስለወጣው የፋኖ መሪ መግለጫ ትንሽ እናውራ መልካም እንግዲህ ዛሬ የሸኔ ዲስክን የሚያብራራልን ወንድማችን ውሸት ነው ስለሌለ ያው እንግዲህ ዛሬ የጁንታ ዲስክን አንቺ ታብራራለሽ እኔ ደግሞ እንደ ፋኖ ዲስክ ትናንት ሚያዝያ 2 ራሱን አርበኛ እያለ የሚጠራው ዘመነ ካሴ መግለጫ ሰጥቷል በመግለጫው በመሰረታዊነት እጅግ በጣም ደስተኛ ነኝ አቤ እና ደስተኛ ሆንኩበትም ምን ያህል ኋላ ቀር እንደሆኑ ምን ያህል ከህዝቡ ፍላጎት እንወክለዋለን ከሚሉት ህዝብ ሰነልቦና አጀነስት እንደሆኑ ተደብቆ የነበረው ሲያሽሞነሙኑት የነበረው የትግላላማ ዴስፐሬት ሆኑ እንግዲህ እኔ አይደል ነው በሳይኮሎጂ ባለሙያም ባልሆን the psychology of being desperate የሚባል አለ total hopeless ትወይ ተስፋ ስትቆርጭ ዙሪያው ገደል ሲሆንብሽ ስታጣጥሪ መዋዘ ጥበባት ዲያቆን ዳንኤል ክብረት ደግሞ አንድ ቃል አምጥተዋል መዛበር የሚል ልክ ዶሮ አንገቱ ሲቆረጥ እንደሚፈራገጠው እብድ ውሻ ያገኘውን ሁሉ በአላፊ አግዳሚው እንደሚጮው ያገኘውን ሁሉ ልናከስ እንደሚለው ተናንት ያ ፋኖ ነው የሚባል ራሱን ነው ፋኖ ያለ የሚጠራ የጽንፈኛው ኃይል
ፍላጎቱ ዓላማው የጭካኔ ጥጉ ፋሽዝም በቃ ፋሽስት መሆናቸውን ወለል አድርገው ለህዝቡ በደንብ አድርገው በመግለጻቸው የመጨረሻ ፍላጎታቸው ምን እንደሆነ በመግለጻቸው እኔ የትናንቱ መግለጫ በጣም ነው የተመቸኝ ማለት ውስጥሽ ውስጥሽን እንደዚህ ነው ያልሽ እየተናገርሽ ግን አንዳንዴ ሰው ላይ ገባ ላይረዳ ይችላል ኦፍኮርስ አንዳንዱ አውቆ የተኛም አለ ይሄንን ኃይል በቢሮ በተቋማት በድርጅቶች የሚደግፉት እንደ ፓወር ባላንስ ለመጠቀም እንደ መደራደር ለመጠቀም የሚፈልጉ 24/7 የሚያሽበለብሉት አሉ። ሰው ትናንት 6 ነጥቦችን አስቀምጧል ዘመነ ካሴ አንደኛ ከ18 እስከ 60 አመት የሆነው አለ። ጾታ ሴት ወንድ ሳይል ምንም አይነት የጤናንከን የሌለበት አማራ ወደ ተዘጋጁ ወታደራዊ ስልጣና ቦታዎች እንዲሄድ ብሏል። አንድ ወዳጄ ጋር ያወራን ነበር ትናንት ማታና ያው የኢትዮጵያ ህዝብ እንደምታጩ ፕሮዳክቲቭ የሚባል ወጣት የሚባለው ነው። ሶ አማራ ቁጥሩ አሁን ብዙም ያንሃል የሚያጨቃጭቀን አይሆንም ዙሮ ድሮ ግን የአማራ ቁጥር የሆነ ቢሆን አንድ 25 30 ሚሊዮን አማራ ለማሰልጠን ዝግጁ የሆነ ካምፕ አዘጋጅቷል ማለት ነው። እንግዲህ እንደዚህ ከሆነ አዎ ሁላችሁም ካለ 99% ለነጻነቱ ነው ይነሳ ነው የሚል መልሶ እና ሰንፎ የሚቀመጥ ወስልቱ የሚቀር ከአጼ ምኒልክ የተዋሰው ነው የሚየዘመነ ነው ወይ እንደኛ አጼ ዘመነ እንጣላለን አለ። ያው እንግዲህ እንጣላለን ምን ማለት ነው እሱም ማየት ያስፈልጋል። በመጠጥ ቤት፣ ጫት ቤት፣ ቁማር ቤት፣ የኳስ መመልከቻ አዳራሽ ተቀምጣችሁ ትግሉን አቃቂር የምትታወጡ ሰዎች አሁን ተነሱና ወደ ማሰልጠኛ ጉረፉ ብሏል። እና ወዳጄ ትናንት ያወራን ነበር እሺ እንምጣ ቢባል ዘመን የት ነው ያለው? አንድ ቤተ ክርስቲያን ውስጥ ተደብቆ እንደ ታውት ቤተ መቅደስ ውስጥ ራሱ ተሸሽጎ ያለበት ጠፍቶ ሳይኮሎጂ ኦፍ ዲስፐሬሽን ውስጥ ገብቷል። ዙሪያው ገደል ሆኖበታል። እና ገደል ላይ ብቻውን እንግዲህ ጀስት አይስታንዳሉን ብቻውን ቆም ያለው እና መጨረሻ በዚህም ቢል የለም እየጠበበ መፈናፈኛ ያጣበት ነው ያለው። እንግዲህ ሁለተኛ ተሽከርካሪ ማስቆም ከልክሏል። ከዚህ በፊት ዘረፋ ምዝበራ አለ የተዘረፈ ነው ስንል ነበር። እሱ ከዚህ በኋላ እንደዛ ይደረግ ማለት ነው እንዳይዘረፍ እንዳታስቆሙ አለ። ስለዚህ መጀመሪያው ልክ ነበር ማለት ነው። That is በነገራችን ላይ ያው እሱ ተናገረ ለምባል ለወሬ ለቃል ለጉራ እንጂ የሚናገረው ቼን ኦፍ ኮማንድ የለውም። ዘመረ ካሴን የሚታዘዝ ያን ያህል ኦርጋናይዝድ ሆነ ከላይ እስከ ታች እንደዚህ በየመንደሩ ነው ያለ በየአውራጃው በየጎጡ ማንንም ብረት ያገኘ ሁሉ ዘራፍ የሆነበት ሁኔታ ነው ያለውና ማስቆም ከልክ ያለው አለ። ሌላ ግብር እንዳትከፍሉ ብሏል። ግብር እንዳይከፈል መንግስት ገንዘብ አጥቷል እና ገንዘብ ያጣውን መንግስት ነጠላ ምንድነው ነጠላ ጋቢ አንጥፎ እየለመነ ነው አሉ። በጣም የሚያስቅ ነው። ኤኒዌይስ እኔ ገብሬ ገብረ መድን ነበር የሚያዝናናኝ የህዋቱ ካላቀባዩ አው ሽርጡን ለብሶ እንደው አንድ ጊዜ ይመጣና ገብሬ ገብረ መድን 3-4ቱን ክፍለ ጦር ነበር ደምስሶት የሚሄድ እና ይሄም የገብሬ ገብረ መድን ቅጥቅጦች ናቸው። ኦፍ ኮርስ ኮፒ ሲያረጉ የወያኔ በነገራችን ላይ ፕሮፖጋንዳቸው በጣም እንትናለው ቀመም አለ ሂመርም አለ ደስም ይላል። የወያኔ ፕሮፖጋንዳ መሬት ላይም የሆነ ተጨባጭ ነገር አለው። ወያኔ ግንባር ላይ ስለነበርኩኝ ቢያንስ ወያኔ የሆነ ፕራክቲካሊ ይራመዳል ይጓዛል ይላል። እየሸሸ ብቻውን መጨረሻ ላይ ተወሽቆ እኔ በኋላ ታስተውሽኛለሽ ያህያችሙን ነግርሻለሁ እና የመጨረሻ ተወሽቆ ብቻውን ዙሪያው ገደሩ ረበት ግብር እንዳትከፍሉ ይላልና እሺ በጣም ጥሩ ነው። መንግስት የክልሉን የመንግስት ሰራተኛ የደምወዝ የጤና ባለሙያዎችን መልሶ ደግሞ የግብርና ስራዎችን በማያስተጓጉል መልኩ እንዲከናወን ይላል። የመህር ግብርና እንዳያስተጓጉል ይላል። ኦኬ ምርጥ ዘር ማዳበሪያ ምናምንስ ቢያቆ ሱንም ማየት ያስፈልጋል። ግብር እንዳትፈልግ ማለት ነው የተባለው የጸጥታ ዘን
አራተኛው ከትናንት ሚያዝያ 2 ጀምሮ እስከ ሚያዝያ 9 በነገራችን ላይ ሚያዝያ 9 በጣም ናፍቆኛል ለሰባት ቀን ሰጠ በቀጣይ ሰባት ቀን ማለት ራሱ ሚያዝያ 2ን ከጨመርሽ 9 ነዋል በቃ እስኪ ሚያዝያ 10 እስኪ መጣለ አዎ ቸኩያለሁ በአንድ ሳምንት ውስጥ አለ ሚሊሻ ፖሊስ አድማ በተና ፕሬዝዳንቱን ስማቸውን ጠርተው ያው አንዳንዴ ምንድነው እኛ የነሱን ይወረድ ቃል አለመጠቀም ነውና ሚሊሻ ፖሊስ አድማ በተና ካድሬና ሹመኛ እጁን መጥቶ የማይሰጥ ከሆነ ንብረቱ እንዲወረሰውላል በህዝቡ መካከል እርስ በርስ አናርኪ እየወጀ ነው አስቢ የለም ፕራክቲካሊ ሊደረግ ይችላል ግን በአደባባይ አልታገልም ቢልስ ሰው ኖ እኔ አልታገልም በቃ ፍላጎት የለኝም ቢልስ ህዝቡም የግድ ተገደዋል ከላይ ነግሬሻለሁኝ ከዛስ ይሄን ንብረቱ እንዲወረስ ብሏል በሰባት ቀን ውስጥ የማይመጣ ሰው ሶ የነ ዘመነንና ጽንፈኛውን ሲደግፍ የነበረ ካድሬ ንብረቱ ይወረሳል አይወረስም ይለውን ለማያት በጣም ጓጉቻለሁኝ አንድ ሳምንት ከዛ የርሻ መሬት ተነጥቆ ወደ ፋኖ የመሬት ባንክ ይገባል አለ ሂ ዳዝንት ኖ ዋት የመሬት ባንክ ምን በቃ የመሬት ባንክ ማለት እንዴ መሬት ዝምሎ እንደገዘብ ባንክ የሚገባ ነገር አለ የመሬት ባንክ ማለት አ ሲስተም ያለው ተቋም ያለው ያ ተቋም ባለሙያዎች ከደስተር ባለሙያዎች ኑሮት ፕሎቱ በዚህ በዚህ ሆነ ለዚህ አገልግሎት ይውላል ተብሎ ልክ ብድር ከባንክ ቤት የገንዘብ ብድር እንደሚሰጥሽ መሬትም ወጥቶ የሚሰጥሽ ቁጭ ብሎ 300 አመት የሆነ አንድ ቤተ ክርስቲያን ዛፍ ላይ ተንጠልጥሎ የኖረ ይሸገተ እንትን ላይ ቁጭ ብሎ ዙሪያውን ኮሽ ባለ ቁጥር የቅጠል በረገፈ ቁጥር እየበረገገ ደስፐሬት ሆኖ የመሬት ባንክ ብሏል እና አስቢ ከዛ ምን አለ ከመሬት ባንክ ወጥቶ ለአቅመ ደካሞችና ለወጣቶች የሚሸነሸን ይሆናል ዚስ ቶታል አናርኪ ዚስ ቶታል ፋሽዝም ማለት ይሄ ነው ዘን በሰባት ቀን የማይሆን ከሆነ ቤተሰቦቻቸው በእያሉበት ተይዞ ፋኖ በሚያደርጋቸው ውጊያዎች ፊት ለፊት እንዲሰለፉ ይደረጋል አለ ወል አሁን ፋኖ ወይ ጽንፈኛው ኃይል ይሄን የማድረግ አቅም የለው መንግስታዊ መዋቅርም ስለሌለው በጣም ጥሩ ዘመነ ካሴ ባህር ዳር ሁለት ቤት አለው ሁለቱ ቤት ቢወረሰስ ምንድነው የሚያመጣው ባህር ዳር ሁለት ቤት አለው ሌላ ቦታ ያለው ንብረቱን እኔ አቃለሁ ምናቅና አቃለ እንደሞ እኔና ደሞኛ ምናቀው ነው ደሞ መንግስት ያቃል ቢወረስ ምንድነው የሚያመጣው ሰው ይሄ ጽንፈኛ ኃይል ባስቸኳይ አሸባሪ ተብሎ ሊፈረጅ ይገባል ማለት ነው የበለጠ ጥፋት ያመጣ ነው ከዚህ በላይ መንግስት ምንስቲውን ነው የሚጠብቀው የሚል እኔ በጣም መንግስት ባስቸኳይ ማህበራዊ ቀውስ ያመጣ ነው ሶ እንደዚህ ከሆነ በጣም ጥሩ መከላከያ ሚሊሻ ማድማ በተናም ይታወቃል እኮ ጽንፈኞች ነካቸዋለን እኮ ገሚሶቻች በቃ በተሰሳተ መስመር በጥቅም እና የሌላው ወገን የአማራ ደመኛ ጠላቶችን አላማ ተሸክመው አማራን በአንገቱ ሊያስደፉ ይወጡ መሆናቸው ይታወቃል ግን ምናቃቸው ባድራሻም የነሱን ቤተሰብስ ይያዙ ለምሳሌ የዘመነ ካሴ ማሆይ ደካማናት አሉት እሳቸው ፍትረፍ ታርጎ ጦርነትስ ቢገባ ምንድነው ይያልሻለሽ ሶኔ ደስ ያለ ለዚህ ነው አቤ ትክክለኛ ባህሪያቸው ወጣ እና ይሄንን የውስጥ አርበኞች በሰጡን ምክር ነው ይላል ይሄንም እናርገው ስለዚህ ይሄንን ካለ በኋላ የራሱ እንዳል ሆነ እየነገረን ነው ይሄኛው የውስጥ አርበኞች ሌሎች አጥላታሉ በጣም በሚያሳዝን ሁኔታ ጨርሳል በያስባለው ሁለት ይቀረኝ እሺ ስድስት ነው አምስተኛ የጥቁር ናዚ ስርዓት ይለዋል ይሄን ስርዓት የትም አይደርስ አማራና ኦሮሞ መለያየት አይችሉ ቢለያዩ እንኳን አይለያዩ ጎረቤት ሊለያይ ማይችልም ተዋልዷል ተጋብቷል እኛ አሁን ዝርዝር ውስጥ ገብተን ሌላ ውስጥ እንገባ ውስጡም ያማራ ህዝብ በውስጡ ብዙ ብዝሃነት አለበት ብዝሃ ማንነት አለ አገው አለ ዳሞት አለ ቅማንት አለ ሽናሻ አለ ጉምዞ አለ አማራ ክልል ውስጥ የፖለቲካ አመለካከት የተለያየ አመለካከት ያለው አለ ቅልጥ ያለ ብልጽግና አለ ብልጽግናው አይሞትም
يبلزقنا دقافيونو لبو دموش عكاية قبالة عمالكا كترو ما بتنو ايه انا هون النزي دقافي وچاتشو ينزمنا كلان تلتايوش بزي سابات كنوس مقبات على باتشو ملاقوا مالي علي يعني سماتشو نزار سامت لتراتشو شلال سباتو كنسيالك النكالي النكالي يتال لاتشو كبونجي با يتمرت تاقوا مات با يمنجس تاقوا مات ونو يز انفنيو هاي لينا برو النسو مقبات مچال على باتشو نعم ويس نبرتاتي ورسال لي ورسميلو ماهي تالبش يك انجدي بلزقنا اندى عبال ولموست عسرام مست عسرى ستس مليان عبال عالو عمارا كلن قريب مني هالمليان عبال اللي هون اندى منورو ما السبي كدقا فيو ليلا مالك كدقا فيو ليلا اسو مندرم تاري با بوليتيكا ملكا كتو اني لمسال اني اني بلزقنا دقا فينا عبال عدل لهم اني إني بالسياسة ملكة كتير مكنيات. يعني بيسويش لبرو تطيعك منهم. إني ميلي شاون كل مثال. وإني المثال هون الناس بيميلوا مسفرتن كوني على موالا. ميلي شاد اللهم، بوليس شاد اللهم، ما دم أبتنا كادرين ناشو مني. كلهم زلل لين يميجر مش نقدر. ميلي شاد اللهم، بوليس شاد اللهم، أدم أبتنا شاد اللهم، كادري شاد اللهم، شو مني شاد اللهم. በሚከተለው መግለጫ ላይ እንድካተት እድል እየሰጠ በሚከተለው መግለጫ ላይ ግን እድል ይሰጠ እድል ይሰጠ ይገባል መካተት አለብኝ እኔ ለምን ዘለላለሁ አይመስልም አብርሃም እንደዚህ የደከም ከተ መካተት አለብን እኛ የት እንግባ ሶ ኤኒዌይስ አባላት አሉ ዘመነ ካሴ የራሱ አመለካከት አለው አንዱ سنታገል የነበረው አንዱ የኢትዮጵያ ህዝብ አምርሮ ደርግን የታገለው አንዱ የኢትዮጵያ ህዝብ አምርሮ ህዋትን የታገለው ለምንድን ነው ወይ ኢህአዴግን የታገለው ልጅ በሰራ ወንጀል አባት መጠየቅ የለበትም አይደለም እንዴ ያ ግን ምን ያህል የከረፉ የጠነቡ የፖለቲካ ሀሁ የለላቸው ተላላኪዎች መሆናቸውን ግልጽ አውጥቷል ስድስተኛ ለኢትዮጵያ ብሔር ብሔረሰቦች ጥሪ ያድርገዋል ግን ብሔር ብሔረሰቦች ውስጥ እኮ እንግዲህ ለምሳሌ ኦሮሞ ትግሬው ምን አለ ግን ኦሮሞ ማስራት የኩሽ ኢምፓየር ፕሮጀክት ምናምን ወዘተረፈ ይላል ነቲንግ እነኚህ ሰዎች ተላላኪዎች ናቸው እነኚህ ሰዎች የህዋት ተላላኪዎች ናቸው እነኚህ ሰዎች የሻቢያ ተላላኪ ናቸው የግብጽ ተላላኪዎች ናቸው የኢትዮጵያ ደመኛ ጠላቶች ተላላኪ ናቸው የጥገኛ ባልሀብቶ ተላላኪ ናቸው የፓራሹት ኦቨርናይት እንደ የንጉዳይ ባልሀብቶች መንግስትን ዘርፎ ሰርቆ የኃይል ማስጠበቂያ ሚለው ደግሞ አለ ቆጭ ብሮ ቢሮ ተቀምጣ አይ ኖ ኖ ኖ ኖ ኖ ኖ ኖ ጌትነት አንተ በቃ ዝም ብለህ ነው ምንም እንደ ሸኔ መጠባበቂያ እናረጋዋለን በጣም ጥሩ እኔ አሁን ተመችቶኛል ነዘሚ ለመጀመሪያ ጊዜ እኔ ዘመነ ራሱም ያቀኛል ልትዋወቃለን በግል ለርሻል አገናኘን ምንም ከሁለታችንም የሚያገናኝ ነገር የለም አመለካከቱ ግን በአመለካከት ግን ዘሜ እስከዛሬ ያሽወለበለች ይዛው መጣ ነበር ምን ያህል አማራም ይለውን ታዩ ምን ያህል በጎጃም ህዝብ መካከል ደም ሊያቀባ የሚያስችል ማን ነው የማንን መሬት ነጥቆ ነው የማን በር የሚጠመደው ዛ ባንክ ውስጥ ይግባ የተባለ መሬት ባንክ ይግባ የተባለ እና ይሄ ብሎ ማለት ብሎ መጨረሻ ለጎጃም መጥፊያ ነው ታዩ ይሄ ጎንደር እንኳን ከጎጃምም ሱንም ያዳምጥና ማያዳምጥ ክፍፍል አለው እና ተከፋፍለው በጥቅም ዲስፐሬት ሆነ የመጨረሻውን አይ ቲንክ እንግዲህ ይሄንን ኃይል ባሸባሪነት ለመፈረጅ ህዝቡን ምንስ ይሆን ነው የሚጠበቀው ባሸባሪነት ሊፈረጅ ይገባል ባስቸኳይ ባሸባሪነት ተፈርጀው አሪፍ ማሰሪያ ነው ለማስተዋወቅ የሚያስፈልጋል ይሄ መጨረሻ ላይ የዘመነ ነገር እኔ አንድ በጣም ረጅም ጊዜ ወሰርኩ መሰለ ለዘመነ እንጂ ደጋዳሞት ፈረስ ቤት ላይ አንድ ታታሪ ሰው ነበር እና የተሽከርካሪ መኪና እንደዚህ የሱቅ በደረተ አይነት በኩሽን የተሰራ ቅዳሜ ገበያ የሚባል አለና ከዛ ከፈረስ ቤት እኔ ደስ ይለኛል በነገራችን ላይ ፈረስ ቤት አገሬ ከትርሽ ከተማ መሆና የሰው እንደዚህ ስብጥሩ ኑሮ ምኑ ፈረስ ቤት የተለያዩ ሰዎች ነበሩ ምን ይሄ ማንነትም በሚባል ደረጃና
بکوشنیت وسدک دامی گفی اسمال هنم مجلس وندی ترگام تو اچن داغت و نالوت آلت تاله زاو کمو کرده کذاب حالا حکم نام جمره من مکونه گریلوم نه ایتی تراسایکلون آموکساسیلون پاراستامول مونیشتال آرسواد دروی متال اندیت نوت آلان تاتا منام سیبال لیلوگان گریت آلای کلک کلا آه مداری فتوست آو سکولت نیزو برچکوت آلا بچهلا کمدانی تو گه خولت بیچهایلان مکنی ازون بلم دن وارد هکم نیگا با منم ملم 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 بیچه گرو چون کاتر آو نه و دیو یه تیان از فتی تو آشه گپت با پلیس با کندایش تاولو چه گرو منیارک بکت تا ودن سه ساعت کم نیگا با ناسوستار سواد درو پلان ای پلان بیا باتا بزرگانی سر راه ناسوستار سواد دروچ کسی از یا سلام مات تا چونم گریان دکان سلام سیون وسیا سیشالو اگر اون نه آماده کنن لع. تیم برک می بالا گرال نه که زا سوست سو چهاییت هم بچو آیوانی زود مدت جرود لو اسر وقت مر فی من دو نه تا وق منم تمرتیل لو سیج مرزانو دیمی وقعو یه گیسونم بیاگو بدک قبل ود دکچ موتچ بیای بینا که که ایلم نه جبرامی بالا لی وستو کفته هونا یعنی نانستو جرو است کاتو اوه با جبرم سکاتو نسنج جمعت اولاند تن نسنا یه زمان پولیتیکا یه زا یلمدو انساتا که اوه بلاشو تواکتش منو بلاش یعن هلو موکرشال تنستانش مریت ورسال لوی هفتا رگال لو اندزی رگال لیمی لیم چررشا یه زا یه بحالاوی حاکمو انساتا حاکمو چوتنو نا اینه بتم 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 مهونم بدگامی دستنیانی این مگلی چلا بتم میگر مونگر اند سو منالی هون وقت لی دیت سو کویانی مارال ایلال لذیم ستاتون؟ اکو من میگل از بتریکی لوم آواهت ستات بتره لندی بس نگرود دسکوی انتشارم نت کت ساسات اکالت مارال لهلا من دنیه نی است اوس کت به میتره شو ساعت یا تو اتندیس مگلی چنان برای چوادوچ یه یادمی گذا بکدم است کس راست من تسکسل سا دو میزانی یا سنسار بسراسو با کیلو راسو تمزنوی سولی قومتو کم سرای اون دانس قومتو نزدیک لک مسیر و چلوار ل نشون نشوبلت آوت سویو ویم تا گایون دانس با قومت قومتو راسو بزیلک ادمیو بزیلک کازیس کازی درس من عملیه تماله یه سولی جهونو سویچ با قومت با کیلو با ادمی یه لکو ودات اورنده میم اگر بات آگر هوانه بلن یاران بات نبرنا گریس با آن بیت سب لجوجون لما صدق يكفل بيت يكفلوا مسوعة النتنا يوم نسويش له هنا على ما سلف اللجو الناس ميأوتوا ب أنتن كرايتيريا وش بزيلك وأنت يور دالو أنت يعني هنا يوم قلت أيوة طب بس ممكن أتبنى قرأت لين كدمو هنا برو لا مل ملا مياس في اللجو كرايتيريا يميا مالو سويش الكوال جاتيز تورنا سوس تكا تكافلوا يتملا سيلن بلن كورن ما قستنو إيه نيو تاريخ دمو يمت أهلونا تمساسا عين ستات زي مقلت علي سلا يونو يسوستور وطادراي سلطان هميلو زمنا سوستوري قويان أهون راسو كذا سشيني هون زمنا تيو هي عمارا منا ميلو يه زمنا عمارا قد جامنو چقري لو تو بولتيكانو اندفلقو مجوات ميشلال كقد جامنات يه تاكاوي قد جامنو لزمنا كذا دمو مش من ده هتلر يدم كلاسيفيكيشن وستني على الجواب نتوافق على إنه لا تشنو جن إيش يقول جامز عن دستر ميلين هنا اليوم بتأمر له دسترين أبرو كترون إنه إيش دستر ميلين هنا السو أهم بالله تاو كترة الفرو بالله فكوا بيجارسو يتطلع إنه بكترة تاي إن إيش دستر ميل لكن سمت ميلين لا إن دو داتا ونستنا جنين درس أي داتا اليوم دو زم بيجينو لا دماغ استمر كاشو تاچين لا كنا ساق بس هو تاچين يقول جامن هذا بتشغري اليوم دستر ميلين النارق نا بزمنا كلاسيفيكيشن كسر سمت تسك سرسامد بميلو سبات ميلين هون سدس النارقوش سدس ميلين كسر سمت تسك سلسا يا صوتهم سلالة يا بنقرأ تلاي بتأم يجيب يا حزب داتا أنتنو بابزانيو
وتعدين جستنا يعلو نهز عنات نوت عطونا لاين يعلو سو قد لم كسرس مسك سرسان كتورنا تبغى في تنا كتورنا تبغى على بلندر مسرس فلقة يعني عليه بزو بروباغندا ونجى يتوقع كتر على بيا كواي درجة جن تيو سدس مليون سو شهون يقول جامسو عند كلاش عند كلاشن كوا هون كيف يقول اسمه تشبر يواتا السن فلقو هلوم سو بيهد سدس مليون لما سلطان ماسجل كامبو تشالو سدس مليون كلاش علو زمنا كاسي سلطان يسمانو سدس مليون ناند كلاش دمو سلاسة سلاسة تيجي سلميز سدس مليون سيبازا بسلاسة علو تيجي تمامرة شاف أفريقيا وكوكو منا ما ترون عندي كتكتون من نجاراتن بنجاراتن لاي هزبو بمجلس أو كمساساتو بفيت النزين كالكوليشنو تبيتو ريشن علو يا سدس مليون ريشن علو أنا أسأل تاني وش من هالاج؟ يوكرين هي نيشرا؟ إن ده موري لمن نسوات بعلم لا أجر على شيء بزيلك. سراوي تي. إيه من راسو من جست؟ إيه تبي من جست راسو؟ ما شيء ما هو ب إني بتأمن دو ده جل يسمونه ده تمت كسر سلم مسوي. نما تأ بتأمر يوم ساعة وران أنا. راسو إيه تبي من جست؟ إن دي لارج بيل. علش لوجستيكس تدكمي بالو. تتقواشو. كلاشو سنك يا شي كقرص كشاي بدابو كمتبلج يا كمنا تقوام ما داري اسفلغوها ما داري يا كمنا تقوام يا سبسب سيل ورشني اندينسى كامبو يا سلطانه بوتاو غب غمد لمزلل انچتو منو ميسرابت ياو مسرته ياو تدرنا كون ميسرتنو اسات تقطاطلو بزا ميزلبت منامن جونيو ميشكمو علن يا وسستن ما كورج بلنا والكم نو ما انا ستكورج يهونه بك قبر بلاش مصرشه راسشن هرونيا منامبلش اني ندوم كزاري جمرو هرونيا جتنت علماوني اني راسو وسجو الله بنغراتن لاي كوست هرونيوچ يدرسن حساب نو هينن مغليچا بلوالنا بتام بمياسازن هنيتا مري هنا እንዴ አይነት መግለጫ ለማውጣት ከሌሎች የምትቀበል ከሆነ ሰባት ቀን አይደለም ይሄ እስከሚያዝያ 9 ያልከው 70 አመትም አያልቅም ጉዳዩ ምክንያቱም እነሱ ወደ ፈለጉት ኮምፓስ ነው እየመሩ የሚቀጥለው ደረጃ አልፈሃል ወይ ማላለፍክም ምንም ችግር የለውም ግን ሌላ አጀንዳ ነው የሚሰጡና ቀድም ያልከው ነገር አለ የማንን አጀንዳ ነው ያራመደ ያለው እንግዲህ ሌሎች አርበኞች ከበስተጀርባ ካሉ نزان أربعينوش نوندوم حزب ما وقع لبت بهير بهير سوي هنا سارة حساب سارة أمنات سارة سوي هنا استساس بيعلاتشو بجنزب نالاتشو يتعورو سوتشال إن جينا قروش إني يا أمريكا للبريزيدنت بهون إني إني يهون كتير يهيني أملكا كتن إني يفلق إني هاي ماوس الكتر جلاله እኔ ፕሮቴስታንት ብሆን አባቴን ይገልጻል እናቴን ይገልጻታል እህት ወንድሞቼን ይገልጻል ባለቤቴን ሲገልጻታል የኔ ነው የግል አመለካከት የማያዝ መብት እኮ ነው እነዚህ ሰዎች አሁን ኦሬዲ ጀስት ሙተዋል ጨርሰዋል የሞቱ ነው መዛበር ላይ ወይንም እኔስ ዲስፕሬሽን የሚባለው ወይም ሳይኮሎጂ ኦፍ ቢንግ ዲስፕሬት ላይ ነው ያሉት እንድስትወኝ ምትዛብሪው ምትቃዩ ንዘመነ ቤተክርስቲያን 300 አመት የሆነው እንትን ይወረሰው ዛፍ ውስጥ ተደብቆ ታውት ይመስል መቅደስ ውስጥ ያደረ ዙሪያውን መጨረሻ ሽሪንክ ያረገ ነው የተንቀጠቀጠ ነው አልቆለታል ጨርሷል 3 ወር አይቆይም እሱ ራሱ እኔ 3 ወር ወታደረ ሰት ሞች አንድ ጊዜ አጨራርሰና ሳምሮ የሚባል ወለዛ ሲምበለበለ የነበረው አሁን 6 ሚሊዮን ክላሽ አለኝ ማ ይያልሽ ነው ተተኳሽ ስንቅ ትጥቅ سلطان امانوال يلممر طيط متتقوزالبه كبدكو مغليچ اون ندو ستسماو راسو ميكبدون معنات مكبر سله اسك مزغن اندرس مندنو يالا يالو ميالو معنات متناغراو كو ندو اونات انكم بايون وها ميقاطر نغروچ متاي اني ده مثال اني لنغرش اون زمي زمنن زمنن بهونني طياچوچ نبر ماقر عند عند غزي من يهونال مسلش እኛ የታገልነው ለዚህ ለዚህ ነው ብለሽ አንድ 10 ጥያቄዎች ለመደራደር የሚያበቁን ማን ይደራደር ማልቆ ነገር ቆል ምናልባት እንደው ብታቀርብ ብታቀርብ ነው ነው ስትሞችም አንድ አንድ ጊዜ ለምሳሌ አሁን ጥያቄዎች አሉ ቤዚክ ሆኑ ጥያቄዎች ለምሳሌ
هيزم يهون أوردي على قولتنا عاد تشاعر تيجي شو الكلام سالي كلامه هاي السلاسي هاي السلاسي يهداسي قدبون عم سافر لا تمو عم سافر لا نبره قدبو كذاس يا هلو درج من قصوا إلى مريم مكرون أيتو حاولي أنا ولسن بمتلفو يا هلو مكرون أيتو كسلطان وردة ما الذي ناويم بهون جيزين وقت نايتو وسدو يا تنا بايلي أسكمتو يا هو متى متى هلو مكرا تكراي من السر دكتور أبي أحمد يا هلو تورنت يا بيت تورنت أهون تو أهون أباي سلابكا ودول لك كبابي وده قوم زودا متكلم من وراه يقتش سينسيتيفيتي ويك الناس نومي هذا أهون وده ريد سيلاين نومي هونه قتش تو شيفت يا رجالو وده فيت أفرنا سومالين يما ترامس يما قتش أتاك نومي هونه يا شيفت يا رجال اندون زونو اندون زونو اند في الصتونو سو ما لازم ناوي اند مسار الدنيا سكمتا دكتور أبي أحمد يهون كلهم كرارجو جن جد بسيبال ما نو تزميلش هاي السلاسي كو مسار الدنيا سكمت أو نبرة أنا زاري والشيل جو شيء صاروا تعملونه إن دي هاي نت غراند فيجن هون تيجي أنا مسكمت يعني لبش غراند فيجن تيجي أو شيء كو تشارجش أمم ما تينا سامر ليفلش ورا متجو تيجي عليه thank you إنجي غو جام بوم فابريكا يلن أنا تينا كنت يد فابريكا يلن عندو لنا تغو جام مستيالو مسألة تانية بشرو كون وتدرى مسألة تانية سوم تيزوال لي منجستنو سلطان أسي بارز ملوب بدك رجادة لهم سوم سوما رجادة لهم الناس ولا نجارو فانو أسمع رك نسيلو تينا بروت خلت كان أسفلت لب لب روت بلو ثمر ركيب عند زاد لهم I know يجي بيا مكلا كيا سراويت حزبن كدمي على حزب بمعنى يوم نيتا كدمي على حزب بمن واقع كفلو على يجي بيا مكلا كيا سراويت حزب ناس كدمو سراويت متجنب بابت وقت ساينوره يعني هالكتر ثونا عنده يا لطن راسو يتم الله وكثي الله شو لما درجن كان أكمل الله بعلمه يا لما جنت لكن يا بوثلا يا الله مثلاً يعني عندنا كراسة وسكن يبال فوق يا أني يا ويال كن يا وهات ديسك مدرى جون تاديسك جون تاديسك بميلو ولا زال ملص في الجينو عندي بمية سازن هنيتا كجبرنا وم منم سر عليهم يا النبرو بتلي دمو ككتر كوابينو وطاتو تشنسي ملا ملو ينبرونا لما سألت أن كم كبدوا يتنسى دم ويلا بلا بمسلم يوننا عند وقت ليلى لو تسوي شيء قال له بس لنا برنا متسع ساعات وستة بيانس لا تولد مية ألف مون إلا بتم كمل نقول أنا سيف لكوتنا ونزان من ما كوت أنا تنا كقدر كبابي يا متوشون وتعطوا سياسة لتنو هيك أي غرام ميلو نجر على على شالو بميجر الناس بفلقوا تفترن اللي ما تعلق شو على شالو منا لي مثلاً يعني جاشو لا يهون نجر راسي زواشو نو ميا سلتنو شونا من دونه يتكلموا بتكالو يالله يلي لو يتوالى ما لسنا يالله يلي لو يالله يلي لو يتوالى متحسلتنا بات يو تدرنا ساين سوستهونا ديت نو بزيلك أهون عالم بدرسة بتلك ندو تدرس ندو تدرس ساينس ندمي أكال ندي هاي نت مغلش عم تهوداو ترونا ويالك هون قردس سلالينو إنكوانم مغلش أوت أيالك بس نجارنا نمان نمان من دناشو ميلون نجار عندهن دقيزي قالو ترو باي هونم أفسي كفت إنك لاتي تيالي بالال أني يسألك ما ترى بهم هلو دسيلين يا لابي منو نجكروه مغلش لما سألش نو بكا تدقى قموسي سمع أني دسني على ني بكا هي مغلش دسني علي مالت أني يقول لشي عبي هون سلاني ماورات بتعام سلمي دكمينو بتعام سلمي سالتشينو انجي أني ما كراهن هلو عيوبت النازي سوچي لهبرة تسوو مرقم تناتشو يتغني چوان چلان چلن بتوان تسفال يامكنو يمتو تلالا چوش ناتشو بلش ميسا ما شلم دبر ماركوس يورو پلان ما رفعت عوية يتسرانم يهي يه دبر ماركوس ويرجم زيت اياجر يهن النونج دي اكولا شوت يهن ايقومو يدم بيت أفرس بيت عديت بهردار أسفلت منجد إني على كأجوم كن نفس أجوم يمر عطور كنهم يبالو سو يعني سوت مبالان تلك سو يعني سوت ياجنو
من قدون أتورك أن ديارك واسرته وتكزاته بلو بحال عدمو نفساتيوني مار الناتو دانيا وركنه أنا أقوتي الناس تسبسو كرتت بلو بك كرتت بلو قابي أتشو اللبسو هير زور بلي يتبالو كان بوتا عن بوتا سنت ما كرايتو أبي يا حمر سيمات أتفكره تجمرو من غير قرات أمنا قوام أبي خزاس قاريت جيجا قاريت عدت قوام أبي ጎጃም ውስጥ የነበረ ልማት ቆመ ሰው እነኚህ ሰዎች አሁን የተገኘን እድል የ50 አመትን ጥያቄ የ60 አመት ጥያቄ ትምርት ቆሟል አንድ አመት ማለት ኢት ሲምስ ሲምፕል ላንች አንድ አመት ማለት በባለፈው ውብ ያለውን ታስተውሻለሽ ጠዋት እንደጋጣሚ 6 ሰዓት ከቤት ይወጣ 7 ሰዓት መለሳለሁ ያልኩት ስምንት አመት ከስምንት ወር ቤት የለም የመቀሌ ዩኒቨርሲቲ ተማሪዎች ዲግሪ አንድ ዲግሪ ለሚያን ስምንት አመት ከሚለው ጋር አነጣጥሮ የተናገረበት ነገር ነው ሶ አንድ ሰው አንድ ትምርት 10ኛ ክፍል ያለ ሰው 11ኛ ክፍል መሆን ነበረበት ያ 10ኛ ክፍል ሆነ ይሄ የነሱ ልጆች እኮ የነሱ ሰዎች እኮ እንደዚህ አይነት የለበት እዚህ የሚያሸለብለው ካድሪ የነሱ ደጋፊ የሆነ ካድሪ እኮ ልጆቹ እዚህ ነው እየተማሩ ያሉት ቻለ ቦታ ያስተማራል በውሸት እኔ ልንገርሽ በውሸት ውሸት ፖለቲካ የሆነበት ደግሞ ከውሸትም ልም ያለ ነጭ ውሸት ማንነትሽ እንጠቃል ማንነቱ ከሌ እንደዚህ እንደዚህ ነው ብያሩ የዚህ ሃይማኖት ተከታይ ሆኖ አልተባያለሽ እንደምን ዋላችሁ ተይዋለሽ አርሶ አደሩን እግዚአብሔር ይመስገን ይልሻል አርሶ አደር قال تاكلاچو بكتا الحمد لله نو متلو يا سلام منغس تقواقوم علي ورره نو تگراي وسي كسكسي نبره نو اونت نو بتا مساسيا گوجا ميكسكسو هي نو يزي كسكسا كال يهونو ماهبراي تقواماتالو ستاتن متكورچت في تگل اكيد ستاتن يتم ما درسم لمانيوم يانيون يكورجو بتا اكال وي ميتكورجو يكورجو بتا اكال تللاچوس ناتشو كوبي ناتشو گن ستكورچ እኔ አሁን አንዳንዴ ስትቆርጅ ለምሳሌ እኔ ካንቺ ብቆርጅ መልስ ልቆርጅ እንጂ ስምሽን መቆርጅ አለብኝ? አዎ ያንተ ስምና የመልስ የማወቅ ልጅ ምንድነው አቅም ይወስነዋል። ቲንክ ዩ ቢያንስ ስሜ በበት ካሳል ነው ልቆርጅ መቆርጅ አለብኝ። አሁን ይቆርጁት ይል እኮ እሱ ስሜ መሆኑ ስታቅ እኮ ነው መልስ መስሎ እኮ ነው ስሜን የምትቆርጁ ድሮ የመሰረተ ትምህርት ተማሪዎች ሲቆራረጁ ከሰው ጋር ነበር ቢቆራረጁት እንደሚባለው ማለት ነው አዎ ይገርማል ያው የተሳሳተ ወቅት ነው የትም አያደርስም የርሻ ወቅት ነው የሁሉም የኢትዮጵያ ህዝብ ታታሪ ነው ጠንካራ ነው የጎጃም ህዝብ ታታሪ ነው ጠንካራ ነው ስራ ወዳድ ነው ስራውን እንዳይሰራ ዳነን እንዳከር ህዝቡ በከፋ ድህነት ውስጥ ነው ያለው የትኛው ማገር የክረምቱን ውሃ ቆጥበህ ይዘህ ቢያንስ በበጋ እንደዚህ መስኖ ሳይሆን እንደው የውሃ ባንክ ቢሆን ይሻለን ነበር የመሬት ባንክ ሳይሆን እንዴ የውሃ ባንክ ስንት ጊዜ ተናግሬ የውሃ ባንክ ልናቆቁም ምናምን የነበረው ዘም ያባሻማ የመሬት ባንክ ነው አለ ነጥቆ ሊያስገባና ይሄ እንዴ ብቻ ያሳዝንሻል አንድ አንድ ግራንድ ቪዥንሽን ፕሪንት አርጊ ለዛ ነው ስትናገሪ ኦኬ ግን የዛበረ ስለሆነ ነውና ኃይለ ስላሴ እንደዛ አርገው ፕሪንት አድርገው ዛሬ ማልፈው በዘመኑ ኦኬ የሳቸው እኮ ነው ጥናት አስጠንቷል እኮ አሁን 33 ግድብ አለ ያባይ ተፋሰስ ላይ ሲባል ጥናቱ ነው እንደዛ ነው ያጭም ንድክ ቤተ መንግስት ይባላል አላ አሁን እንግዲህ ጫካ የማን ቤተ መንግስት ነው የሚሆነው ማለት ነው አቢ ቤተ መንግስት እየተባለ ዘመን ተሻጋሪ ስራ ሰርተሽ ትጫለሽ እንደዛ አይነት ጥያቄዎች ካፍ ያሉ ጥያቄዎችን ማቅረብ ሲቻል ወርዶ ማዋረድ በጣም ያሳዝናል እኔ ግን ኮምፕረስ ዳርጀ እነዚህን ጥያቄዎች የስልክ የጥሪ ቢሆን ራሱ ደስ ይላል የመጨረሻ ነው የተመች ተደጋግሞ ሲሰማ ምናልባት በተለይ ደግሞ ደስ ይላል ልክ የመሰላቸው ሰዎች አንዳንድ ጊዜ ያው የልክነት መለኪያው በየግል ቢሆንም ደጋግመህ የሰማኸው ነገር ግን በደንብ አድርገህ ልዩነቱን ስታትና ልኩን ለመለካትም ስለሚጠቅም ጥሩ ሐሳብ ነው ሌሎችም ሰዎች ቢያዳምጡት ደጋግመው ያዳምጡት ትክክል ለምሳሌ አብን አባላት አሉ አይደል ወልሽ አብን አይሆነኝም ይሆነ ለምሳሌ
يزي ما بلاتي نورا لكوزا وجا مست يتلاقي بوليتيكا ملكاكات عندنا بتورنا تشجرو يفتح لهم مياسي نورا نو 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 تورنا تادلهم بدوانو مفتوى على وصوص قلتنا عندهم بدوام شو ما مرات نفلي عمنا شو ما مر ناتوا قلتيهم قلتنا أي اللهم بقى يوم ساعات كان سيمات أجزاهم رمي فتاو لم يلوس لا ملكاكات لكن لسه ملكاكات بوتا عن ست تقول الله كسر اسمه تسكسل سالم بعلم يهج تاريخ بلوي ببلوي زمن إنجريو تبي اللي فصل ميرغونو تبي اللي فكو هذا اللهم أنت بتتعافي يا أنت بتسوي تكتل هنا وراد نوراد اللهم هي أنت نوع قدم يالكات كونات مسألة توي حسابا. لا. يا وست أربع نوتش يا تصدق. إتشي بنا قرأت لي. نوم سمونو نني يا الرهب بتنا بربزي قد دايلك سويش قاسن نوايينا. هو حتى فتره وشجر لحم سعمت. لا من دنا ويا مرفيك أنا دم بتاكلن كوان. ما افتيه لما متعت من نشل بتن ميت. يا أنا ما لد عالتال نبك أبزي بتلو بزي بتلو تات على هنا. لا من دنا وميلون نجار سنا نسا. أجندة يا راسا شوي دلهم. even راسا شو ما فتي على جن يلتهم. thank you. ممكن أنتم يا راسي على هون الأجندة. عند وقت لاي لما سالي بباجاج يتبله عند تدرس تسافر له. باجاجو عند تدرس يتفلق أبو تلا يدرس هنا. ثور دلله. كذا يتندو هنا متجاب بتبيت يتبك يلا دمو مكينة يتبك هنا. هي دمو ده مكينة وتبال له. أهون مكينة وتستجاب له. أهون كمكينة ورده سايكل يتبك. እንደዚህ ስለሚሆን እሽክርክሪቱ መፍትሄ አልባ የሆነበት ምክንያት አጀንዳው ያንተ ስላልሆነ ነው ምክንያቱም አንድ ሰው ወደ ሆነ ቦታ ለመጓዝ ሲነሳ መዳረሻውን ያቃል ሌሎች ከሆኑ አንተን እንድታደርስ የላኩህ ግን እነሱስ ከመጨረሻ የሚልኩበት ቦታ ማብቂያ የለውም በእነሱ ፍላጎት በዚህ አጋጣሚ ስለምትነዳ ማለት ነው በዚህ አጋጣሚ يا لتغرز كهواتك مكنانيو نجر يلا بنيك نزابي يعني نا تشنفو تكات كتو تدبدبو نيتا بارروت دبر براندر صونا بارزي نا جنسي ملس ويالوت انت استوشالش امريكانوش تملس ولونا اياكي جنيل امريكا نو يبالا تشوي بالا تشوي بالا تشوي بالا تشوي نو نو كتل زملاني أنا سون مشاتل نعرف أميركانو تواجهون ميلش أميركانو تملسوا روبوت نشوي عندي ياهولو سو بكنتو نداترش كا أراكلونا وده مكالي هدو كمكالي وده دبتي دوال كده دبت داعم وده مكالي كمكالي بعلامات أقبو والديا يالو سماتو منم ترتر يتورنت نو اباي يبتنوا ادلم ميماتوت ييجدلوا نو كزيم يالو سيابراتشو ي بوست كارد ساتواچو ادلم ميهدوت يا هولو مسواتنت يتكفلو بهاجر بهزب لاي بايكونومي لاي بمسارته لمات يماچو تولد يموتو دغمو ابي بنغراتشلا يموتو اون لاسو عند ميلي موت منا ميلو سنتايو يزم بلو مچم وياني اندنيا حزب قطر تنش دفر سلمينو انيام كوكو وياني كرتنو بقول لك قطر متدفر لا تايو خلات ما تو أمساش سواس ما توش سو متوال ولا نوصل يمو تاو شو ما قل له عارف لمي موتا وتعتونه وتعتونه productive أمي ولدو أمي سارو أمي بلاو أمي بلاو هو إيش ما أسوتاش يدم قفيت يمن عمري يلا مداني يم ما يوصلو مسرات أمي شلو دنجاي كورتو دنجاي فلتو يتقرأين تراروش أرنقادي ما رجع أمي شلو ميكابرو دغمو ميتكاو نه موتو سو اون اڤيريج 250000 شي سو موتوال بلن بنناسب ان عند سو 3 لج ولد نبر بلن بنناسب قطايو تولدم نو اورو يموتو انجي ابو سبات نغاما يو دايبرون اسرو الله هون دزيم الله من هو انا دبرجو امروبتال اه يلي لا سو اجندا نو يلي لا كلا اجندا نو يسفصمو تملسو تبلن تملس يي بتام يسزنا انا يوست اربعنيوش مكر نو سيبال يوست اربعنيوش ند دچي ناتيو ند تادس ورده ناتيو ند تادس ورده
من جتني بلوني على رثون رفتون ما رتف اللقالو بعدم بنا قرأت لايك يا جون تان ديسكابراري أنت ما قبي علي أنا سهوت حساب الله مسمري علينا تبي أنكدي سوست مزمرو يا بهراي مزمرو تشن بعدم بمشتن نكوني تا أجراوي كذتان ميكان أبو ما نمي تبي أوي بيتني يوم أكاوي بلاي سيزمرو يعني المنفسي يتلبس متزمرو يعدك نبت بزوم سوست مزمروش سمتنال يا يتقال كل المزمور اللي لهم يا مسمري حيلنا ميلو مزمور يهوا كل مزمور رأيت راسو نا عند وقت لين دومني يعني سوت متبيت لايه زانات سندي زمروت سلطة سات أشونو بس أقول دايلا يرجم وهم سافيت أنا تقدر كتني لجي ديزمرو يزوت يمتاون صوف ساي يعني بفيتم زمرو علاقم عند عندك زي يا يعني متيد بيت غودانا يمتاغنيون نغر ندتاغني ادرسحال نو ان يعني بزو منغدون سلامال ودو علاقو مزمورونا يلجي سلامطاو نو من من عينت يزتالو ميلون نغر يا يهوتنا كبرها كتتق تغل اسكا سلامواوي هيوت يميمرو يا ماهبرساب كفلوچ اندي انا اندي زمروت يتدرج مزمور نو اني اهون مزمورون لمندنو ميزيم وسط ما يسقبوت نو يعني نبرو عنده طياقي بارتيو يزمرو شي بارتيو بالات يزمرو بقى بارتيو دمو لتاريخ مياسقمطاچو تاريخوچ አሉ ታደል ኢትላንድ ዘሴም እሱ ምዛ መቀመጥ ነበረበት እንዴት የኔ ልጅ ይዘ እኔ እንኳን ልዘምረው ማይገባኝን እንዴት የኔ ልጅ ይዘምራል ሚል ጥያቄ አንስቼ ስለነበር ነው በአማርኛ ተርጉሜ አንዶ ትላይ ሚዲያ ላይ አቀርበው ነበርና ምን ልልፈልግ የመሰለ ዛሬ ይሄንን ሐሳብ ያመጣሁት በነገራችን ላይ ድጋሚ ካድሬዎቻቸው ህዝቡን እየሰበሰቡ ስብሰባ ላይ ናቸው ህወሓቶች ለሚቀጥለው አንድ ወር እስከሚያዚ 27 የሚቆይ ስብሰባ አላቸው ኦልሞስት በዚህ አራት ወር ውስጥ ስብሰባ ላይ ናቸው ለማለት የሚያስገድድ ሁኔታ ላይ እንዳሉ ሰምተናል ይሄንን ስብሰባ በሚያካሂዱበት ጊዜ ማህበረሰቡን ሰብስበው ያው ለአጀንዳቸውን ለማስቀጠል ወይም ሐሳባቸውን ለማጋራት በሚያደጋጃቸው ስብሰባዎች አሁንም ይሄ መዝሙር ይዘመራል ምናልባት የመዝሙሩ ይዘት ካሁን በፊት ተናግረው አቃለው ግን ምንም ቢሆን ትላንትና ያደረሰብህን ጥፋት ምክንያት የሆነ መዝሙር ዛሬም እንደው ከዚህ በኋላ ልዋጋም አልሚ ነኝ ቢል እንኳን አብረህ የምታጠፋው ሐሳብ ነው ዛሬም እየተዘመረ ያለው ምናልባት ትንሽ ሐሳቡን ላጋራህና በጅቦች ተከበን መውጫ እንጣ አጥንታችን ዱቄት ሆኖ ይበተን የጥላቶቻችን ጥርስ ስጋችን ላይ ቀርቀር ይሄ የናፓል መርዛም ጋዝ በላያችን ይፍሰስ ምናምን ምናምን ይልና ከሁሉም በላይ የሚያስደንቀኝ ዛሬም እንደ ምክንያት ላነሳ የፈለኩት ነገር ይልና አሁን መዝሙሩ ያዘው ይዘት ግጥም ምናምን አይደለም የሚገርመኝ ነው ሁልጊዜ ዛሬ ለምን እየዘመሩት እንደሆነ እንድናወራበት ስለፈለኩ ነው ይሄንን ሁሉ አስከፊ ምንድን ነው ይባ አሰቃቂ ቃላት ያዘ መዝሙር ካልክ በኋላ መቋጠሪያው ይሄ መጨረሻ ላይ ያለው ሐሳብ ይሄም ሁሉ ዋጋ ተከፍሎ አለ ድል እንኳን ባንቀናጭ ድል እንኳን ባናመጣ አሁንም መስመር ነው ኃይላችን ይላል አሁንም መስመር ነው ኃይላችን የሚለው ቃል ምንድነው የሚያስከትለው ተመለሰ ያንን ሁሉ ዋጋ ለመክፈል እኛ ዝግጁ ነን ነው ወይም ደግሞ የሚከፍል ትውልድ መቼም ቢሆን ይኖራል ነው በቃ ይሄ መዝሙር እስካለ ድረስ ፕሮፌሰር መስፍን ወልደ ማርያም ነፍሳቸውን ይማር መክሸፍ እንደ ኢትዮጵያ ታሪክ የሚል መጻፍ አላቸው ናዛ መጻፍ ላይ ጅብ የዛሬ 3000 ዓመት የሚጮኸውን ጮኸት እንጂ ጅብ በዛ አይደል ዛሬ አዎ ነገሩ ያኛው የጅብ ጮኸት ነው ዲያስነሳ ነው አህያዋን አስደንግጦ ለማስነሳ አስደንግጦ ለማስነሳ ነውና ጥሩ ሰሪ ነበር እና ጅብ የዛሬ 3000 ዓመት የሚጮኸውን ጮኸት ዛሬ ማልቀየረም ይላሉ አው ነው አሁን ውሻማ ላሸሻለ የሰው ልጅ ግን እየተሸሻለ ያደገ ነው ማለት እኔና አንቺ ዛሬ እሳት እንግዲህ ድንጋይ ተፋሽቶ ነው የተፈጠረው ይባላል እሳት ለመፍጠር ድንጋይ አናፋጭምኛ ክብሪት እንጠቀማለን ላይተሮች እንጠቀማለን ወያኔ ጅብ ነው ከ3000 ዓመት በፊት የነበረው ጅብ ነው ጮኸቱ ያው ነው አው ነው የናባል ቦምብ ተርከፍክፎብሽ መርዝ ተረሽተሽ በቦምብ ተቆራርጠሽ
بتراروش لاي عطنت دمش فسو لو تبعنا بطم تملسن اندقمو اللن مالت جوهتا چنتا مساسينو عنم مارم منو. مزمورو يه كومنستوش مزمورنو يه كومنست مزمورنو درجتون كومنستنو يعني مازنو مششال مادق ملوت نكتو ازي كتما قبتو كالم غار تنقاقرو عالمنا ايتو سلتنو تملس ودوها لاميهدو مزمورو عبراتشو سلاك دقل اهونم مودكن ممارا لبشار الله والسقاش لفج چلال بستراتيجي درجة لا تقرأهز متقلوا يا هوات لا تقرأهز بسلوانا لا تقرأهز بلسقنا لمات ادكت لا تقرأهز بله نامت ول السنة عمت قاله وينو بلاش تقلش يارك شو تقلقن يهنن لا تقرأهز مفجأت مقورت ومن عمنو لا تقرأهز من يتكفل بلاش لو تكال عمتا ليلا مسمرا اللوي ليلا كدادا اللوي ليلا تاكتيكا اللوي بلاش تاكتيك نو مكاير يالبش خوات قل من يلال عهونم تبلش يجي كوهين مكاير يالبش هل من دنو ينسون ما ننت ميقال سوي من دنيا جيبنو باكاس وستشامتو جيبنو زاريم جيبنو وهون وچوهتو نقم جيبنو وهون وچوهتو لتارك لمار لتادس اي چلم لزانو خوات كالناس تساسو كالنمنتو لنايو اي قبا امي بالو قل لنايو اي قبا من يعد اللهم يعني مالتي اللب يتقرائز منو لتاقلو امي قبا يتقرائز انتو دقاق موت اياك ايمان ساتي اللبت امر اللبت مسالي تي بي اللي في ميلون سم كبابرت اوورد كهقاويناتو كتندق ابوهالا السون سم لما اسملس ياو سكتلان سكتلان توريا يتمنى اللسون دونا ناك اللن تسفا قنتنا اللم يالونو هي تلانت بزالك يا تفهم أنا بنقرأش لاي براسي نزعلنا تمود سونا ينا يا راسي اسم سلك تونيا البجازي تعسو الجاس كيرو قالوا لالو عندنا رجزي سمولة هذا اللهم تجريكن ترى قاعد موي سماه تنا قالي سلك تونيا لنا عندو قلنا سو تشون كان داين اسمي تفتر بنزمن لاي هونن لا بنقرأش لاي نسمي من ماينت ما نملاي ما أدا قال هذا رسم مني لا أدا على هذا رسم تتياكي ميادر جيتي بيل افسم بزو وانجلوش مسراتو ببزو اكالات كسمي قرببت هزب عند هزب يتقرأي هزب الدلون بياغن لفرد ميها قرباتشو سووش ياللوبت بارتي بزي لك انغت لانغت تنانك او سماتشننا مزموراتشنانك ايرم يميلو حساب هزبو بمن ملك مرداتون هني بزي اقات اميني هون راسو بات امني هجم قد هون ميلش يه بارتي مزمور يه كلل مزمور اسمهون يجلالو يجلالو يهس لمسالي هون بلزق النان ده بارتي مزمور لنورو يجلال مالات يا مزمورو ريو تالمون ميقلس نوم يوانو بك ريو تالمون ويل بك اندزينو بزي ريو تالم تاقلن اتاقلن قدمي الكوش بتكنولوجي بمهاوراي هونيتا بايكنامي تفترو الناس هيو تسماما بتوزة الرفد قتلنا متعلم تسفا مياجر تسفا يهون بارتو سلوانا ويهاديق مزمور لنورو يجلال يهي مزمور قن داركت خوبي تدرقو لمن اندي يارانا ولا تالوانا اندي تقريست تديبال سالساي منامن وياني ودم نو مدن او اللو شنقو اللا هكاوي باتو سبا اندرتال نقدمو سبا اندرتال مسرتي جلال النازي هلو ازيت اتكال ياندن درجت مزمور مزمة سو يكللو مزمور تبلو پروغرامو سيال كانو من لكا كمالتنا سي جمرو بطلوت نا يهي راسو يه بارتي سوچ يعني كذبة فيتم يتقرأ هزب يدرب قناة تشكامينو ميلا منا تعلي اندهاجر يهاديك سيستردر اندهاجر يالو قناة اندهاجر يدر سوال يورمو قناة يمارو قناة منعمن يدر سوال يهزب قن ناقة يمج الرشا مشيق نوتبلو سلمي التاسب اهونا مادر روغوت غازيت انديانا بايفكر اللتو نبار غازيت اي قبام نبار ያውን ግዲ ሶናን ቸበለጠ ለተነግረን ትቻ ያው ለዴስኩ ባለቤት ቢሰጥ ለዴስኩ ባለቤት አይ እነሱ እሱ ለማንኛውም ወደ ኋላ ተመለሰን ምናነሳበት ሐሳቦች ሲኖሩ እናነሳዋለን ዛሬ ይሄንን መዝሙርና ሲያማ ያነሳንበት ምክንያት በቅርቡ ያየናቸው ስለሆነ ነው ቆመው የሚዘምሩት እኔ በነገራችን ለእንግሊዝ ሀገር ያሉ የትግራይ ተወላጆች ይሄን መዝሙር ከ3 ወር በፊት
سيزمرو تايتشالونا عندان دغزي اندي مندنو بدفتر اسدغمو بثال اندي زي مزمور لاي على على مكنيات بنغراچن لاي شابي ني اقوارتكوش انجي انيا غير لاي يي بارتي غداي ادلم ببارتي جربا يي بيهر بوليتيكال اهون يي تيغراي تولاج ماني 100% يوات دغافي نو بيا على منم دروم زاريم نغم جن اندى سغات يتفطرال من ميل سغات تفطرول ديشا ليلو بهر طلاته نو امارا طلاته نو امارا ليوطه نو بتاج بكل بلا ارترا ليوطه نو اسفسفوال تكبوال انا انيان نين كباباتسن من وطاو تولو تنغوال سو خواتن اند اداي ارغو يماسب كز اون امارو من ما اند اون فانو بتياچو كلي كلي ابرو قرص مسارات ليبلو ايچلو جن ياوچ يلتاوي تقما تقمو የገንዘብ ከመገኝ ባለፈ በቃ አሁን የፈጠሩት አለ ደንዋላችሁ እግዚአብሔር መስገን አብራችሁን ካልታገላችሁ አልሐምዱሊላህ ይለም ስልምና መንግስት ይለም ኢትዮጵያ ብትሞክሩ ማይሆንም ገና ማራከል ደሞ ቁጥሩ በዛው ደረጃ እኩል የሆነ ኦልሞስት ግማሽ የምትይው ሙስሊም አለ እንዴ እንግዲህ ትግራይ ምንድን ነበር ያረገ የነበረው ለሙስሊሞች ክርስቲና ሊጫንባችሁ ነው ፕሮቴስታንት ሆኖ ነው ሲባሉ ነበር። ወልቷላ ጀደ እና ግለ እየተገለባበጠ ሶ እንዴት ነው መታደርጂው እና እኛ ያው የማንቂያ ደወል ማድረስ ስላለብን ነው ዛሬም ይገለጻል የታያዘችው ነገር እዚች ሀገር ላይ የታያዘው ማደናበር ነው እንጂ ፋኖ ነኝ ምናምን ይለው የጽንፈኛ ኃይል እየፈጠረ ያለው የሆነ ካታጎራይዝ ማድረግ እዛ ማይሆን አይ እንደ ፓወር ኦፍ ባላንስ እንጠቀምበት እዛ ሸሪ ያለኩ ስለዚህ እፍፍ ይያሉኮ ሁለት ሶስት የነበሩት ግለሰቦች እፍፍ ይያሉ ያስተጣጣቋቸው ገንዘብ የሰጣቸው ምናም እዚህ ሂዱ ምናም ብሎኮ የጠገኛ ባላውቱ ጠገኛ ፖለቲከኛው ጠገኛ አመራሩ ሁድቀንኮ የፈጣውኮ ዘመነን ካሴኮ ይክልሉ ፕሬዝዳንትኮ ሁድቀን የለም ኢን ላይፍ እኔ ሁድቀን ተፈጣ ቀዳሚ ግን አጀንዳ አይደለም አይደለም እናት ግን አሰራር ምባል አሰራሩን አትሊስት ከስተመር ይሏል አይደል በደንብ ሁድቀን ተፈቶ ያቃል በደንብ መሰረት ሁድቀን ይፈታም ይል በየትኛው ቢሮ ታዘዘው ነው ከየትኛው ወጭ ሆኖ በየትኛው ቁጥር ከዛ ፈተው ደግሞ አጅቦት በስናይፐር ምናምን ያጀቡ ደግሞ ይክልሉ ሰዎች ናቸው ለምን አብ ታው የጭ ተሰስተሃል ፋኖኮ እንደ ፓወር ባላንስ ይሆናል ለሸኔ ምናምን ዴዛ ጁንታ አለውና ያው ውጤቱ ያ ነው እንግዲህ በዚህ የዛሬ ሳምንት 7 ቀን ይሞላዋል የዛሬ ሳምንት 10 ነው ዘሜ ስራውን ይጀምራል እንግዲህ ንብረቱን ምን ይወራርሳል ያሳዝናል መልካም የመጣቀለ አንድ ሐሳብ ጨምረን የዛሬ ውይይታችንን እንቋጫለን እንግዲህ ያው አጀንዳ እየሰጡን ነው የሚለው አንድ ሐሳብ ሆኖ ግን ምናልባት መንግስት ደግሞ በነዛ ጉዳይ ላይ ግልጽ የሆነ መግለጫና ግልጽ የሆኑ የሚዲያ ተቋማት የሚሻፍኑት ለህዝቡ ማድረስ ያለባቸውን አጀንዳዎች ዝምታ ይታያል እንደምሳሌ ማንሳት እንፈልገው በትግራይ ኢሮፕ የሚባለው አካባቢ ላይ ከሻቢያ ሰራዊት ጋር ወይም ህዝቡ ሰብስቦ ስለተናገሩት ነገር ምክንያቱም የኢትዮጵያ ቦርደር ነው ጉዳዩ አይደለ የኢትዮጵያ ቦርደር ላይ ግለሰቦች ፖለቲከኞች ወይም የሆኑ ብሔረሰቦች አይደለም ይሄን ጉዳይ ለህዝቡ ማድረስ ያለባቸው መረጃውን ትንሽ አንዳንድ ጊዜ ከመንግስት ሲመጣ ቢያንስ ነገም በተጠያቂነት ልክ ስለሚለካ የሚመጣው ሐሳብ ኡነታውን ለመናገር ይደፍራሉ ብለን እናምናለን ህዝቡ ይሄንን ኡነታን የሚቀበለው ነገርን ከተለያዩ ሰዎች ሲመጣ ሐሳቡ ህዝቡ በትንሽ ጊዜ ያገኛትን ራፍት ደግሞ መልሶ የሚረብሸው አሁንም እንዲ ሊሆን ነው እንደሚል ስጋት ተረጋግቶ እንዳያለማ ተረጋግቶ እንዳይሰራ የሚያደርጉ አጀንዳዎች ይፈጠራሉ ቀድም እንዳልነው በክልል ጉዳይ እኛም የሚመለከተንን ሐሳብ እናጋራለን የህብረተሰባችንን ለማዛባት አላስፈላጊ ኡነታውን ለማስረጥ ወይ ለማሻከም የሚደረግ ነገር እኛ እንደ ጋዜጠኞች ስራችን ስለሆነ ኡነታውን ለማስረዳት እንሞክራለን በቦርደር ጉዳይ ላይ ያለን ጉዳይ ግን መንግስት ግዴታው መወጣት ያለበት ይመስለኛልና ኢሮብ ላይ የተፈጠረው ጉዳይ የትግራይ ቦርደር ላይ ያሉት ህዝቦች የማን ነው የሚለውን ራሱ እኔ እናንተ እዚህ ሆነን ወይም
መቀሌ ላይ ያለው የትግራይ ተወላጅ ወይም በአጠቃላይ የትግራይ ህዝብ የትኛው ነው ትክክለኛው ጉዳይ የተነሳው? የማን ነው የሚለውስ? ማን ነው ክሊር የሚያደርግልን የሚል ምላሽ አላገኘም። ማንም ሰው እንደፈለገ ነው የሚያሽከረክረው ጉዳዩን። እና በዚህ ጉዳይ ላይ መንግስት ማድረግ የነበረበት ነገር አለ ብዬ አስባለሁ። ግልጽ መቀመጥ አለበት። እኔ አንተ ሀሳብን ከመጋራት በፊት በዛ ጉዳይ ላይ አንድ የሚገርም ታሪክ ሰምቼ አውቃለሁ። በኢትዮ ኤርትራ ጦርነት ጊዜ ሁለቱም ህዝቦች ለሁለት ተከፍሏል። ግማሹ ወደ ኤርትራ፣ ግማሹ ወደ ትግራይ። ና አንድ ሙዚቀኛ ነው የኢሮፕ የዛ አካባቢ ተወላጅ። አንድ ወቅት ላይ ለስራ ከኢትዮጵያ ወጥተን ነበር። ና እኔ ብዙ ስለዛ አካባቢ ተምታታ ነገር ስለነበረ እሱ እንዲያስረዳኝ ብዬ ብዙ ጥያቄዎችን አቀርብለታለሁ። ና እናቴ አለ እዚህ የትግራይ ኢሮፕ ላይ ነው የምትኖረው፣ የእሷ ፋሚሊዎች ደግሞ የኤርትራ ተብሎ የተከለለ ቦታ ላይ ነው የሚኖሩት። ከዛ አንድ ቀን አባትየው ሞቱ። እሷ ያ አባቷ ለቀብር የሚሸኘውን ሂደት እያየች እየሄዱ እያየች ነው ወደ ቀብር እዛ አካባቢ ያሉት የእሷ አባት እና አባቷን ለመቅበር የሚሄዱ የህብረተሰብ ክፍሎች ማለት ነው። እሷ ደግሞ እዚህ የትግራይ መሬት ላይ ሆና ታለቅሳለች። ይሄ ያው የክልሉ አካባቢ ያለ የሀዘን ስነ ስርዓት አድርገው እሷ እዚህ ጋር ታለቅሳለች፣ አባቷ እዛኛው መሬት ላይ ደግሞ ቀብር ስነ ስርዓቱ ሲፈጸም እያየች ነበርና በዚህ ልክ ነው እኛ እዛ አካባቢ ያለውን ያልተረዳ ነው የሆነ ነገርና ይህንን አሁን እኔ የማን ነው ብትልኝ የትኛውን እዛ በኤርትራ በኩል ያሉትን ነው ይህኛውን ብዬ ነው የምጠይቀው እንጂ የማን እንደሆነ የምገልጽበት ምንም ሀሳብ የለኝም። ግልጽ የሆነ ነገር ስላልተቀመጠልን እና እንደው መንግስት ይህን ነገር ግልጥ ጥርት አድርጎ ቢነግረን ሰላማችን አይመለስም ወይ እላለሁ። ምንም አቤ ኖርማሊ ምስራቅ አፍሪካ የሚባለው ቀጠና አሁን ያልሽው ነው መገለጫው። ሶማሌዎች ኢትዮጵያ ውስጥ አሉ፣ ጅቡቲ አሉ፣ ሶማሊያ አሉ፣ አፋሩ በተመሳሳይ ነው፣ ትግሬው በተመሳሳይ ነው፣ ኤርትራ አለ፣ ኢትዮጵያ አለ። የቦርደር ስምምነቱ የአልጀርስ ስምምነት በኋላ ደግሞ የአልጀርስ ስምምነትን ለማስፈጸም የወጣው የቴክኒካል እንትን መቃብር ለሁለት ይከፍላል። መቃብር የእምነት ተቋም ለሁለት ይከፍላል። ቤት ለሁለት ይከፍላል። ኩሽና ኤርትራ ወይ ዘ ቫይስ ቨርሳ ቤት እዚህ ይሆናል። ይህንን በአፈጻጸም ረገድ አሁን ኢህአዴግ ነው የፈረመው። ፈራሚዎች እዛው ነው ያሉ፣ በነገራችን ላይ እዛው ትግራይ ነው ያሉ። ግን ትግራይ ነው ፈራሚው ማለት አይቻልም። እንደዛም ብለን መንግስት ነው አልፏል። አሁን አንዳንድ ሰው ይመጣና ኖ የአልጀርስ ስምምነት በህዝብ ተወካዮች ምክር ቤት ስላልጸደቀ ወዘተረፈ ምናምን፣ እንደዛ አይደለም። የፕሪቶሪያ ስምምነት ህዝብ ተወካዮች ምክር ቤት አልጸደቀም። እኛ ኢትዮጵያ የምትታወቀው ለገባቻቸው ስምምነቶች ዓለም አቀፍ ኮሚትመንት አላት። ኃይለ ሥላሴ እኮ ኮሌክቲቭ ሴኪሪቲ ያድነኛል ብሎ ሊግ ኦፍ ኔሽን እንኳ ተማምኖ የለም ኮሌክቲቭ ሴኪሪቲ ያድነኛል ብሎ የጣሊያን የፋሽስት ሰራዊት መቀሌን ተቆጣጥሮ ነው ኋላ ክተት ያወጀው። እና ኢትዮጵያ ለዓለም አቀፍ ህጎች፣ ደንቦች ተገዥ ነች። ይሄ ነገር ግን መግለጫው ሲወጣ የትግራይ መሬት ተያዘ የሚባለው መግለጫ የመጀመሪያው ስህተት ነው። ትግራይ መሬት የላትም። እዚያ ካለ የተያዘው ከተያዘ የኢትዮጵያ መሬት ነው። የትግራይን ድንበር ገፍቶ የኤርትራ ሰራዊት ይዟል የሚል ከሆነ ሺ ጊዜ ደጋግሜ ነግርሻለሁ። 270,000 ሰራዊት አለኝ ብለሻል። አዋጁ ይዋጋና ያስለቅቀው። ምንድን ነው የሚጠብቀው? 270,000 ግልጽ ነኝ። የሱዳን ጦር አልፋሽጋን ይዟል ድንበር ገፍቶ ሲባል የጎንደርን መሬት አይደለም የያዘው፣ የአማራን መሬት አይደለም የያዘው፣ የያዘው የኢትዮጵያን መሬት ነው። በተመሳሳይ አሁን ወጥተዋል ባለው ስምምነት የደቡብ ሱዳን ታጣቂዎች የሱርማ የሚባልን አንድ ጎሳ እስከ 70-60 ኪሎ ሜትር ዘልቀው ገብተው የተወሰነ ወርቅ ለማውጣት ምንም ይሞክሩ ነበር። አሁን ለቀው ወጥተዋል። ግን ግጭቱ ያው ሄድ መለስ አለው። ድንበር ላይ ያለው ነው የምታውቂው ነው። አንድ ጠንከር ያለ የትግራይ ሽፍታ ሂዶ ኤርትራ ተሻግሮ ከብት ነርቶ ይመጣል። በግጦሽ ምንም ትታያለሽ። እነሱን እንዴት ነው ቦርደር ፖሊስ ማቋቋም ነው ወይም የሚሻለው? የሁለቱ የጸጥታ ኃይሎች ለምሳሌ ደቡብ ሱዳን ሆኖ ካለ በኢትዮጵያ በኩል ስጋ ስለለብኝ ሚሊተሪ ካምፕ አላቋቁምም ሊል ይችላል።
የኢትዮጵያ መንግስት ይዶዛ ቦርደሩ ላይ ሚሊተሪ ካምፕ ቢያቆቁም ደግሞ የጸጥታ ሴኩሪቲ አለርት ሊፈጥር ይችላል ስጋት ሊፈጥርብሽ ይችላል ሶስቱን እንዴት ነው ማድረግ ያለብን ከቀጣይ ስትራቴጂክ ጉዳዮች አንጻርሱ መነጋገር መፍታት አንድ ወሳኝ ነገር ነው የትግራይ መሬት ተያዘ አይባልም ኖር ነው የተያዘው የኢትዮጵያ መሬት ነው አንዲት ኢንች እንኳን ብትገፋ ሉዓላዊነትሽ መጠበቅ ጦርነትን ማወጅ የድንበርን ጉዳይ በተመለከተ መወሰን የፌደራል መንግስት ስልጣን ነው። በዚህ ጉዳይ ግን የኢትዮጵያ መንግስት እንኳንስ ለማጣልሽ እንኳንስ ሉዓላዊነትን ገፍቶ መግባት አንዲት ጠጠርም ከኢትዮጵያ መሬት ያለ ኢትዮጵያ ህዝብና መንግስት ፍቃድ መወሰድ የለበትም። አይተናል አንቺም አይተሻል። ዩሮፕ የዩሮፕ ኩናማዎችን መሰለይ ሰብስበው የኤርትራ ዩሮፕ አዎ ሰብስበው ወደ ሳዋን ልካለን ምናምን ሲሉ የትኛውን ማወቅ አለብን? እሱ ነው የትኛው? ስለዚህ እሱን መንግስት ግልጽ ማድረግ አጠበቅበት። የትኛውን ነው ግልጽ ነኝ የሰበሰቡት የትኛው የዩሮፕ ማህበረሰብ ነው ሳዋን ልካቸዋለን ይተባል? ለምን ዩሮፕ ትግራይ ማለ ዩሮፕ አስመራ ማለ ኤርትራ ማለ ሶ የትኛውን? አንድ ቤዚክ ነገር ግን ልንገርሽ፣ ህዋት የኢትዮጵያ መንግስት ከኤርትራ ጋር እንዲዋጋ ይፈልጋል። በደንብ ነው የሚፈልጉት። እንዲያውም በምን ፍላጎት ነበራቸው የኢትዮጵያ መንግስት? ያኔ ቀይ ባህር ሲባል ሁሉም አቴንሽኑ የነበረው ምንድነው? የኢትዮጵያ መንግስት አሰብ ይገባል ነበር። አሰብ ሲገባ ሊዋጋ ሲገባ ከጀርባና ከፊት የኤርትራ ሰራዊት ይወጋል፣ ከጀርባኛን ወጋለን መካናይዝድ መሳሪያውን ተቀብለን አዲስ አበባ እንገባለን የሚል ካልኩሌሽን ነበራቸው። ያው እነሱ አናሎግ ናቸው፣ ጩኸታቸው የጅብ ነው፣ መዝሙራቸው አንድ ነው። የኢትዮጵያ መንግስት ሶማሌላንድ ድሮ ሲፈራረም ዘሆል ወደቁ። አሁንም መዋጋት ያለብኝ ድንበርሽን ማስለቀቅ ያለብሽ። በነገራችን ላይ ሸንዙ ምን ይላል? በጠላትሽ ፍላጎት አይደለም መዋጋት ያለብሽ። እኔ አንቺን ልገጥምሽ ተዘጋጅቼ እመጣለሁ። ምንድነው በእኔ ፕሮግራም የምትገጥሚኝ? ፕራዮሪቲ የሚባላል የቅድሚያ የምትሰጪው። መቼ ነው ሉዓላዊነቴን የማስከብረው? እኔ ከዚህ በፊትም ነግረሻለሁ፣ የኢትዮጵያ መንግስት እኔ ለደረቅ መሬት እንዲዋጋ አልፈልግም። እኔ ፍላጎት የለም ነገር እኔ ሻቢያ ጎጃምን መጡ ቢዞ ምን ይዝ ነር ኦፍ ማይ ቢዝነስ። እኔ እንደው ለባህር በር ነው የምንዋጋው። አሁን የባህር በሩን ስንዘው ሌላው ሁሉ ለቆ ይወጣል። ቅድሚያ አጀንዳችን ባህር ነው። መዋጋት የሚለውን ነገር አትደጋግሞኛ። የኢትዮጵያ መንግስት በሰላም ነገሮችን የሚፈታበት አሰራር እንደሚሄድ እናውቃለን። ነገራችን ላይ የሰላም አንድ አካል ነው፣ ግን ወደዛ የሚያደርስ ሁኔታ አልተፈጠረማ። አንዳንድ ጊዜ አያት አይገፋፉን ነው። አሁን ይኸውልሽ ተመካክረሽ እኮ አንዱ የመገፋፋት ምክንያት ወይም እንድትገፋ የሚያደርጉ ሀሳቦች በጣም በቀላሉ የሚፈቱ ነገሮች ናቸው። ግን ህዝብን ለማሳመጽ፣ ህዝብን ለማነሳሳት ሊጠቀምበት የፈለገ አካል አለ። ይህንን አስተሳሰብ ያስጠጣል ለማርገብ የኢትዮጵያ መንግስት ደግሞ በዚህ ጉዳይ ላይ አይ ከተዋጋ ነው ያልኩ መልስ መስጠት አለበት። አዎ እሱን ቃል እኔ ስለማልወደው እየደጋገምኩ ስላለ ነገሮቹ እንደ ጦርነት ማለት ሰላምን በውድ ዋጋ የምትገዥበት የማይመረጥ ግን የመጨረሻ አማራጭ። እሺ እንዳልከው ለቀይ ባህርም ቢሆን በሚለው ለቀይ ባህርም እኮ ልንዋጋም ላንዋጋም እንችላለን። እሱን ያልኩት ትገለበጫለሽ ውጊያ ከሆነ ነው ማለት አማራጭ አድርገው ለማለት ፈልጌ የመጨረሻ አማራጭ ነው። አማራጭማ ውጊያ እንዴት እንኳንስ ውጊያ እኔ የእግር ጉዞም እንኳን ለስፖርት ካልሆነ በቀር ምንም የሚመረጥ አይደለም። ግን ባንቺ ትራፕ ባንቺ በአናሎግ በሆነው የወያኔ ሴራ ተጠልፎ ውጊያ የሚገባ የለም። እንዴት ተዋጉልኝ ቦታ አስለቀቁልኝ ታያለሽ። ሰሜን እዝን 30 አመት ቀበሮ ጉርጓር ላይ የተጠበቀሽን ሰራዊት አርደሽ ራቁቱን ሰደሽ ተዘባብተሽ ጎትተሽ ነዳሁት ይማርኬ ብለሽ ተዘባብተሽበት ሉዓላዊነቴን ያውጣኝ ይባል የለም። ህግ ስርዓት ውስጥ ይግባ። ኮማንድ ፖስቱ ኮማንድ ሴንተሩ ይመለስለት። ኢትዮጵያ መከላከያ ሰራዊት በነበረው ሙሉ ቁመና ሆነን ግን ተረጋግተን ምን ብለን ኤራይሮ ያለን የአየር ኃይል ቤዛችንን ይዘን ማዘዣ ጣቢያዎችን ሙሉ ለሙሉ ተረክበን ምናምን ከዛ በኋላ ተመካክረን ይሆነች ለኢንች ለምን አላለም እነሱ ስኑ የሚሆነው እና መሰግናለሁ። መልካም እንግዲህ ለዛሬ የነበረን ቆይታ ይሄን ይመስላል። አመሰግናለሁ ጌትነት። ክብራትና ክብራን ተመልካቾቻችን ለዛሬ የነበረን በሐቆና ሳቅ ሚዲያ ሰሞነኛ ፕሮግራማችን ይሄን ይመስል ነበር። አብራችሁን ቆይታችሁ ስለተከታተላችሁ እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።